በኢንዶ ፓስፊክ ቀጠና ዛሬ ላይ የአሜሪካ የቻይና የጃፓን የደቡብ ኮሪያ የቬትናም የእንግሊዝና በጥቅሉ በደቡባዊ ቻይና ባህር ስር ያሉ ኃይላት ከወታደር እስከ ባህር ሰርጓጅ መርከብ ከስለላ ቴክኖሎጂ እስከ ኒውክሌርን የማሰማራት ተገዳዳሪነት ምስጢራቸው ያለምን የወደፊት የበላይነት ቅርጽ በራስ መንገድ ለመጠቅለል እንደሆነ ይነገራል። እስከ 5.9 ቢሊዮን ህዝብ 65% የዓለም ህዝብ የሚሸፍን የዓለም ጥቅል ምርትን 62% ዓለም አቀፍ ንግድን 46% 50% የዓለም አቀፍ የባህር ላይ ትራንስፖርትን መሸፈኑ የዋሽንግተን ወሳኝ የቀጠናው አጋር ደቡብ ኮሪያም 78% ጠቅላላ ምርቷን ወደ ውጭ የምትልክበት 67% ወደ ሀገር ውስጥ ምርቷን የምታስገባበት አለፍ ሲልም 66% የሲኦል የውጭ ቀጥተኛ ኢንቨስትመንት የሚሳለጥበት መሆኑ ኢንዶ ፓስፊክን ከስትራቴጂ በላይ ያደርገዋል። ለዚህም ነው ቻይናና አሜሪካ ያለምን አዲሱን ስርዓት በእጃቸው ለማስገባት ኃይሎችን ለማሰለፍ ኢንዶ ፓስፊክን በወታደራዊ ቅኝት ስር ለማድረግ የሚሞክሩት። ግዙፍ ሀብት ይንቀሳቀስበት ታል ኢንዶ ፓስፊክ ደቡብ ምስራቅ ኤዥያን መላው ኤዥያን ኦሺኒያና የአፍሪካን ባህር ዳርቻ ህንድ ውቅያኖስን ማካተቱ ያለምን ፖለቲካ በቀጠና ለመክፈል ቁልፉ ቦታ ያደርገዋል። ለመፍቴም ለጸብም አብሮ ለመስራትም ዓለምን በቀጠና ለይቶ የበላይ ለመሆንም ፋታ ወስዶ ለማሰብ ለቤጂንግና ለሞስኮ እንዲሁም ለዋሽንግተን ፖለቲከኞች ስፍራው ቁልፍ ሆኗል። ኢንዶ ፓስፊክ ደቡባዊ የቻይና ባህርን የመጠቅለል ወታደራዊና ኢኮኖሚያዊ እንቅስቃሴ ቻይናን አስገብቷታል። በ2016 ዓለም አቀፉ ፍርድ ቤት ካርታሽን አስተካኪ ጥቂቱን መውሰድ ተፈቅዶልሻል ብትባለም አሻፈረኝ ማለቷ ቻይና ከባቢው ምን ያህል ወሳኝና አደገኛ መስመር ላይ ያለ መሆኑን ያመላክታል ተብሏል። ደቡባዊ ቻይና ባህርን በተመለከተ የቤጂንግ ፖሊሲ ሰዎች በቅርበት እንደሚከታተሉ ታውቃሉ። ይህን ግልጽ ላድርግላችሁ። የደቡባዊ ቻይና ደሴቶች ከጥንት ጊዜ ጀምሮ የቻይና ግዛቶች ናቸው። የቻይናን የግዛት አንድነት ማስጠበቅ ደግሞ የቻይና መንግስት ግዴታ ነው። የባህር ላይ እንቅስቃሴ መብትና ጥቅም ማስከበር እንዲሁ። ፊሊፒንስ በባህር ዳርቻ የይገባኛል ጥያቄ አላት። ቤጂንግ እምቢ ባይሆናለች እንጂ ማሌዥያ፣ ቬትናም፣ ብሩኔና ሌሎች ሀገራትም ታይዋንን ጭምር ጥያቄ እንዳላቸው ይነገራል። ቻይና ግን ደቡባዊ የቻይና ባህርን የሚያጠቃልለውን የ1947ቱን የካርታ መስመር ዛሬም እንደተከተለችው ነው። ናይን ዳሽ ላይንስ መሆኑ ነው። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በደቡብ ኮሪያና በፊሊፒንስ ጉብኝት አድርገው ወደ መካከለኛው ምስራቅ ባቀኑ ማግስት ቻይናና ፊሊፒንስ መፋጠጣቸው የዚሁ ሁሉ ማሳያ ነው። ፊሊፒንስ በዚሁ በደቡባዊ የቻይና ባህር ጉዳይ የቤጂንግን ልዩ መልክተኛ ጠርታ ምን ተፈጠረ የሚለውን አብራሩ ማለቷ የዛሬ ውጥረት የት ላይ እንደደረሰ አመላካች ሆኗል። ቤጂንግ የስፕራትሊ ክፍል በሆነችው ሰከንድ ቶማስ ሹል ደሴት ላይ ውሃን በመጠቀም በማኔላ መርከብ ላይ ጥቃት አድርሳ ወታደሮች መቁሰላቸውና መርከቧ መውደሟ ነው ይህን ጥያቄ ፊሊፒንስ ለማንሳት የተገደደችው። የቻይና የባህር ጠባቂ መርከቦች የሚያደርሱት ጫና ለማኔላ ብቻ ሳይሆን በመላው ደቡባዊ የቻይና ባህር ለሚንቀ ሳቀሱ ኃይሎች በር የመዝጋት አስማሚያ ተደርጎ መወሰዱ ውጥረቱ ዓለም አቀፍ እንዲሆን አረንጓዴ ምልክት ይሆናል። የፊሊፒንስ የውጭ ጉዳይ ሚኒስቴር ማኔላ የቤጂንግ ወታደሮችና የባህር ጠባቂዎች በደቡባዊ የቻይና ባህርና ሰከንድ ቶማስ ሾል የሚያደርገውን ትንኮሳ አንቀበለውም ባይ ነው። የፊሊፒንስ መልእክተኞች በቤጂንግ ኃይሎች ወደ መጣችሁበት ተመለሱ መባላቸው ኮሚኒስት ፓርቲ ከባቢው ላይ ሙሉ ባለቤትነት አለኝ የሚል ትርጓሜ እንዲሰጥለት ፈልጎ ያደረገው ነው ባይናት ማኔላ። የፊሊፒንስ ብሔራዊ ደህንነት አማካሪ ኢድዋርዶ ኤኖ ዩናይዛህሜ አራት መርከብ መውደቧን ተከትሎ የሰጡት አስተያየትም ለቻይና ፖለቲከኞች የቤት ስራ መሆኑ አይቀሬ ነው። ሰከንድ ቶማስ ሹል በሚል መጠሪያው የሚታወቀው ከባቢ ቻይና በዚሁ ደሴት 3132 ኪሎ ሜትሮች ርቀት ላይ ትገኛለች። ፊሊፒንስ ደግሞ 732 ኪሎ ሜትር። ለዚህም ነው ቻይና ከ3000 ኪሎ ሜትር በላይ በከባቢው ላይ ወታደራዊ እንቅስቃሴ ውስጥ መግባቷ ዓለምን ከማዳረስ አይተናነስም በሚል በአሜሪካ ፖለቲከኞችም ስጋት የጋረጠው። ሰከንድ ቶማስ ሹል የማኒላና የቤጂንግ ዋነኛ መፋጠጫ መድረካቸው ሆኗል። ቅዳሜ የተከሰተው ቀውስ ደግሞ መርከቧ በቻይናውያን መውደሟና አንቶኒ ብሊንከን ቀጠናውን አካል ወደ ዋሽንግተን በተመለሱበት ሰዓት መሆኑ አንደምታውን የተለየ አድርገዋል። ስለ አሜሪካ ደጋፊ ሆና መቆም ምን ያህል ይተማመናሉ? አሜሪካ ድጋፏን ለፊሊፒንሶች ለማድረግ ምን ያህል ርቀት ትጓዛለች ብለው ያስባሉ? በደቡባዊ የቻይና ባህር ማለት ስጋቱ ጨምሯል። ስጋቱ እስከ ጨመረ ድረስ ደግሞ ግዛታችንን ለመከላከል የበለጠ መስራት ይጠበቅብናል። መልካም። እስካሁን ባለ ሁኔታ ማለት የምንችለው በደቡባዊ የቻይና ባህር ዙሪያ በየትኛውም መንገድ
አሜሪካ ደጋፊ መሆኗን ነው። ሰከን ቶማስ ጠባብ የተከበበች ስፍራ ብትሆንም የፊሊፒንስ የባህር ኃይል ሰዎችና ታጣቂዎች ከ1999 ጀምሮ ይገኙበታል። የፊሊፒንስ መርከቦች ወደ አካባቢው ስንቅ ለማቀበልና ጦሩን የተለያዩ ድጋፍ ለማድረግ ጉዞ ሲያደርጉ በቻይና የወታደራዊ ጨረራዎችና የባህር ኃይል ጠባቂዎችም ከስፍራው እንዲርቁ ይደረጋሉ። በቻይና ባህር ጠባቂዎችና የታጠቁ ሳይሆኑ አልቀሩም በሚባሉ የቤጂንግ መርከቦችን በተደጋጋሚ ከበባ ውስጥ ይገባሉ። የቻይና ብሔራዊ መከላከያ ሚኒስቴር ፊሊፒንስ የአሜሪካን ፍላጎት ለማስፈጸም የምታደርገውን ትንኮሳ ማቆም አለባት፣ የቤጂንግ የግዛት አንድነትም አንዲት ኢንች በተለይም በደቡባዊ የቻይና ባህር አሳልፈን አንሰጥም በሚል የሙጥኝ እንዳለ ነው። ማስጠንቀቂያው ለፊሊፒንሱ ፈርዲናንድ ቦንግ ቦንግ ማርኮስ ጁኒየር መንግስትም ደርሷል። ቻይና ብርቱ ክንዷን በደቡባዊ የቻይና ባህር ታሳርፋለች የኮሚኒስት ፓርቲ አቋም ነው። ውጥረቱ በማኒላና በቤጂንግ መካከል ላይቆም ይችላል። በቀጠናው ፍላጎት ያላትን አሜሪካንም እንዲህ አይነቱ ውጥረት ውስጥ ሊያካትታት ይችላል። ውጥረቱ ተዋጊ ጀቶችን ከማሳተፉ ባሻገር አሜሪካ ጃፓንን ወታደራዊ ጥምረት ውስጥ የማካተት ስራ ላይም ናት። ባይደንና ጠቅላይ ሚኒስትር ፉሚዮ ኪሺዳ ጉዳዩን በጥልቀት መያዛቸውም ይህኑ ያሳያል። የአሜሪካ ምስራቅ ኤዥያ እዝ ምን ሊሰራ ይችላል የሚለውም ሌላኛው የቤጂንግ የቤት ስራ ነው። ከጃፓን ግዛት 100 ኪሎ ሜትር ርቀት ላይ ያለው የታይዋን ጉዳይም ቶኪዮን ያሳስባታል። ያም ሆኖ ግን ኢንዶ ፓስፊክ ላይ የተቀሰቀሰው ቀውስ ዓለምን ሊያዳርስ እንደሚችል የበርካቶች ስጋት ሆኗል።